ጤና ስጥልኝ ተመልካቾቼ። በዛሬው ቪዲዮ ተበልቶ የማይጠገብ የአትክልትና የድፍን ምስር ጤናማ የሆነ የሳምቡሳ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሳምቡሳውን ለመስራት የተጠቀምነው የተቀቀለ የድፍን ምስር፣ ሽንኩርት፣ በአንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት አንድ ማንኪያ የሚያህል፣ የባሮ ሽንኩርት፣ ቃሪያ፣ ሰላንችሮ፣ ፐርስሊ፣ ጨው፣ ከሙንና ለመጥበሻ ዘይት ናቸው። በሽንኩርት መፍጫ ውስጥ ሽንኩርቱን፣ የባሮ ሽንኩርቱን፣ ቃሪያውን፣ ሰላንችሮውን ፐርስሊውን አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ሻይ ማንኪያ፣ አንድ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ጨው አስገባና ድግግ አድርጌ ፈጫቸዋለሁ። ሁሉንም ድግግ አድርጌ ፈጭቼ በጎርጓዳ ሳህን ውስጥ አድርጌያቸዋለሁ። ሁለት ኩባያ የድፍን ምስር ቀቅዬ አዘጋጅቻለሁ። ምስሩን አስገባና አቀላቅላቸዋለሁ። ሳምቡሳ መስራበት ይሄ ነው። ለስፕሪንግ ሮል መስሪያ የተዘጋጀ ነው። ከኢጃኖች ሱቅ ነው የገዛሁት። አራት ማዕዘን ነው። ሶስት ቦታ እኩል አድርገን እንቆርጣለን። ከከፈትነው በኋላ ሊጡቶ ለመድረቅ ባህሪ ስላለው ኤላስቲክ ውስጥ ወይም በፎጣ ነገር ሸፍነን እናስቀምጣለን። ጠቅልለን እስክንጨርስ ማለት ነው። ከጠቀለልንም በኋላ በኤላስቲክ ውስጥ ማድረግ አለብን። ቶሎ የመድረቅ ባህሪ ስላለው ስንጠብሰው ስንጥቅጥቅ ስለሚል በኤላስቲክ ሸፍነን እናቆየዋለን ማለት ነው። ለሳምቡሳው ማጣበቂያ ሊጥ ከጠቀለልን በኋላ ምን እናጣብቅበት ዱቄት በውሃ በጥብጫ አዘጋጅቻለሁ። የሳምቡሳውን ሊጥ በዚህ መልኩ ከጫፍ ሶስት ቦታ አጥፈን በማንኪያ ቆንጥረን እናደርግና ሶስት ማዕዘን አድርገን በዚህ መልኩ እያጠፍን እንጠቀልለዋለን። ጫፍ ላይ ካዘጋጀነው ሊጥ በጣታችን እየቆነጠርን እንቀባና እናጣብቀዋለን። በመጥበሻ ላይ ዘይት አድርጌያለሁ። ዘይቱ ሲገልልኝ የተዘጋጀውን የሳምቡሳ ሊጥ እያስገባው እጠብሰዋለሁ። ቆንጆ ሆኖ ጥብስ ብሏል።
የቀረ ዘይት ካለው ዘይቱ እንዲወጣ እያወጣን ፔፐር ታውል እናስቀምጣለን። በጣም ቆንጆና ጤናማ ሳምቡሳ አሰራር ነው። ሰላንችሮና ፐርስሊ ለጤና በጣም ጥሩ ስለሆኑ በዚህ መልኩ ሰርታችሁ ሞክሩት። ጤናማ ነው፣ ጣዕሙም ልዩ ነው። ተወዱታላችሁ፣ ሞክሩት። አስተያየት ያቀም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።